የአማራ ክልል ከገጠመው ወቅታዊ ችግር በፍጥነት ወጥቶ ወደ ሰላም እንዲያመራ የሁሉም ኢትዮጵያውያን ድጋፍ ወሳኝ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የክልሉ ርዕሰ መስተዳደር አረጋ ከበደ በዓለ ሲመታቸው ሲካሄድ የየክልል ርዕሳነ መስተዳደሮች አብሮነታቸውን ለመግለጽ ባህር ዳር ተገኝተዋል። በክልሉ የተፈጠረውን ችግር በጋራ ለመፍታት ቁርጠኛ መሆናቸውንም ተናግረዋል። አክሊሉ ምንተስናት የአማራ ክልል ምክር ቤት ናስ 19/2015 ባደረገው አስቸኳይ ስብሰባ አቶ አረጋ ከበደን የክልሉ ርዕሰ መስተዳድር በማድረግ መሾሙ ይታወሳል። ይህን ተከትሎ በክልሉ ርዕሰ መዲና ባህር ዳር የክልል ርዕሳነ መስተዳድሮች ከፍተኛ የመንግስት የሥራ ኃላፊዎችና ተጋባዥ እንግዶች በተገኙበት በዓለ ሲመታቸው ተከናውኗል። በመድረኩ ንግግር ያደረጉት የደቡብ ምዕራብ ክልል ፕሬዝዳንት ዶክተር ነጋሽ ዋጊሾ የአማራ ክልል የገጠመውን ፈተና በአመራሮቹ አቅምና በሌሎች ክልሎች ገዛ ይሻገራል ብለዋል። አሁን የአማራ ክልል ያጋጠመው ምናልባት ፈተና ከዚህ በፊትም ከዚህ በላቀ መንገድ ሲፈተን እንደማንኛውም የኢትዮጵያ አካል የመጣበትና አሁንም ያጋጠመውን ፈተና ደግሞ በጽናት መሻገር የሚያስችል አመራር አቅም እውቀትም ያለ ማህበረሰብ ነውና በዚህ ባጋጠመው ፈተና ሳይገዳደር ሳይፈተን ብዙም ሳይሸበር ሐላፊነቱንና ሚናውን መላው የዚህ ክልል ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በጋራ በመተባበር በጽናት ከታገለ ይሄንን በቀላሉ መሻገር እንደሚችል ዛሬ እዚህ ያለንበት ሁኔታ ማሳያ ነው። ሌላው ለባለ ሲመቱ የተገኙት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ኢትዮጵያ በየጊዜው ፈተናዎች ገጥመዋት አልፋለች፣ አሁን በአማራ ክልል የገጠመውን ችግርም በጋራና በኢትዮጵያዊነት መንፈስ እናልፈዋለን ያሉት፣ ፈተናዎችን እንደ ደቡብ ኢትዮጵያ ክልል እኛም አልፈናል። እኛም ብዙ ጊዜ በተደጋጋሚ የአስቸኳይ ጊዜ አዋጅ ወዘተረፈ ሲባል ቆይተናል። እዛ ውስጥ በፈተና ውስጥ አመራር ይፈጠራል፣ ሰው ይወለዳል። ዛሬ አማራ ብሔራዊ ክልላዊ መንግስት ውስጥ አጠቃላይ እንደ ክልል የተፈጠረው ለእኛ ለሁሉም ኢትዮጵያውያን በተለይ ደግሞ እኔ ለወከልኩት ለደቡብ ኢትዮጵያ ህዝቦች የአማራ ክልል ራስ ምታት የእኛ ራስ ምታት ነው። የአማራ ክልል ህመም የእኛ ህመም ነው። የአማራ ክልል መጎሳቆል የእኛ መጎሳቆል ነው። እንዴት እንፍታ? መፍታት የምንችለው በመጀመሪያ ደረጃ የአማራ ብሔራዊ ክልላዊ መንግስትና የአማራ ህዝብ ውስጣችሁን በደንብ ስታዩና ስጠነክሩ ብቻ ነው። አብረን ሰርተን የብልጽግናን ራዕይ በአማራ ክልል እንዲሰፍን እውን እንዲሆን ተያይዘን ተጋግዘን የኢትዮጵያ ብልጽግና እውን ለማድረግ በጋራ ለመስራት ደግሜ በደቡብ ኢትዮጵያ ክልል መንግስትም ቃል ይገባለሁ። ከአማራ ክልል ጎን ለመቆም ህዝባቸውን ወክለው ባህር ዳር የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር እንደሻውጣ ሰው በኢትዮጵያ የተከሰተውን አጠቃላይ ችግር በፍጥነት መፍታት የሚያስችል የአመራር አቅም መገንባት ያስፈልጋል ነው ያሉት። አሁን ያለንበት አጠቃላይ ችግር ለመፍታት በሀገሪቱ ውስጥ ሁላችንም የህግ የበላይነት የጸጥታ መከበር ላይ ትልቅ ርብርብ ማድረግ መቻል አለብን። የልማት ስራ ለመስራት የመልካም አስተዳደር ችግሮችን ለመፍታት ጥርጊያ መንገዱ የሚሆነው ሰላምና ጸጥታ በየአካባቢያችን ማስከበር ነው። ይሄን ለመስራት እጅና ጓንት ሆነን የምንሰራ ከሆነ ችግሩን በአጭር ጊዜ እንፈታለን። እዚህም አካባቢ የተፈጠረው ችግር፣ ሌሎችም አካባቢ የተፈጠሩ ችግሮች በአጭር ጊዜ ይፈታሉ ብዬ ነው የማስበው። አሁን በመላ ኢትዮጵያ ላለው ችግር የአመራሩ ሩጫ መሆን ያለበት የመቶ ሜትሮችን ያህል ነው መሆን ያለበት። እዚህም ክልል ያለው ሩጫ መሆን ያለበት እንደ መቶ ሜትር መሆን ያለበት። ችግሮቻችንን ፈተን የሆነ ደረጃ ድረስ ከምናደርስ ድረስ ጎንበስ ብለን ሰርተን የሆነ ደረጃ ድርሰነው ደረጃው እየጨመረ ሲመጣ ቀና እያልን መሄድ ይገባናል የሚል መልእክት ነው ያለኝ። ለዛሬ ተሿሚዎች ለሁላችሁም መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። በባለ ሲመታቸው ለተገኙት የክልል ርዕሳነ መስተዳድሮች ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች ምስጋና ያቀረቡት ደግሞ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ናቸው። ከጎናችን ስለሆናችሁ እናመሰግናለን ብለዋል። በአንድ በኩል ኢትዮጵያን ለማሻገር የአማራ ክልል ህዝብ እና መንግስት
هنالك استوازو اندالو بمكنزم بليلا من قدقمو اهوني اللي نبت هنيتا اشتغالي هنيتا اسكتواتو لما تناكر بزي مدرك اندي باللمد بهنيتا بمكنيتاتو جيكبتامو لما سكناتو ودالو በአማራ ክልል የተፈጠረውን ችግር ለመፍታት ውስጣዊ አንድነትን ማጠናከርና ከሌሎች ወንድም ህዝቦች ጋር በጋራ መስራት ወሳኝ ጉዳይ መሆኑን አንስተዋል። እዚህ ያላችሁ የመከላከያ ሰራዊት አባላት ከፍተኛ መኮንኖች በቅርብ ጊዜ በሁለንተናዊ መልኩ በወታደራዊ ብቻ ሳይሆን በፖለቲካዊ ትግል ለምናደርገው በቁርጠኝነት ላይ የተመሰረተ ትግል ለምናደርገው እንቅስቃሴ ከጎናችን እንዳትለዩን በዚህ አጋጣሚ ጥሪዬንም ማስተላለፍ እፈልጋለሁ። እዚህ ክልል ርዕሰ መስተዳድር ብቻ ሳይሆን በኔ ግምት ኢትዮጵያ ተገኝታለች በዚህ መድረክ። ስለዚህ ኢትዮጵያ በሙሉ ከጎናችን መሆኗን አረጋግጠን በቁርጠኝነት ለመታገል መነሳት ያስፈልገናል።